ጤና ይስጥልን ውድ የማገር መገናኛ እንግዶቻችን፣ ተመልካቾቻችን በሙሉ እንኳን በደህና መጣችሁ። በዛሬው ዕለት ልዩ ዝግጅት ይዘን ቀርበናል። በዛሬው ልዩ ዝግጅት እንግዶቻችን እህታችን ሰገነት ኃይሌ እና ወንድማችን አቤል ፍቅሬ ከዋሽንግተን ዲሲ ይሆናል። ከእንግዶቻችን ጋር ልዩ ውይይት እናደርጋለን። በተለይ የዛሬው ልዩ ዝግጅታችን ሰሞኑን በመላው ዓለም እየተቀጣጠለ ካለው እኔም ፋኖ ነኝ የሚለው የአማራ ንቅናቄ ጋር የተያያዘ ሲሆን እስካሁን የተደረጉ ሊደረጉ በዝግጅት ላይ ስላሉ ጉዳዮች እያነሳን የምንወያይበት ሳምንት ይሆናል። በእርግጥ የአማራው ንቅናቄ ይሄ የመጀመሪያው ነው ማለት ሳይሆን ከአሁን በፊትም የተለያዩ ንቅናቄዎች ተደርገዋል። የሰሞኑ እኔም ፋኖ ነኝ ንቅናቄ ምን መልክ አለው፣ ምን ማለት ነው የሚለውን እንዳስሳለን። በዋሽንግተን ዲሲ አሁን ባለፈው ቅዳሜ ትልቅ ሰላማዊ ሰልፍ ተደርጓል። ያን በሚመለከት አዘጋጆቹ ምን ይሉናል የሚለውን አብረን እንከታተላለን። አብራችሁን ቆዩ። መልካም፣ ስማቸውን ጠርቻለሁ። እንግዲህ እስኪ እነሱ ደግሞ ራሳቸውን ያስተዋውቁን። ጥሪያችንን አክብራችሁ ስለመጣችሁ በጣም አመሰግናለሁ። እህታችን ሰገነት ራስሽን በአጭሩ ብታስተዋውቂን። ሰገነት ኃይሌ እባላለሁ። በቨርጂኒያ ዲኤምቪ ኤሪያ ውስጥ ነው የምኖረው። በአማራ ትግል ዙሪያ በቅርቡ በደንብ መንቀሳቀስ የጀመርኩ ሰው ነኝ። እዚሁ ከቤተሰቤ ጋር ነው የምኖረው። የሊትሬቸር ነው የተማርኩት። እንግዲህ በዛው በመጽሐፍ ነገሮችን በማዘጋጀት እንግዲህ እታገላለሁ ለአማራ። እናመሰግናለን ሰገነት። ወንድማችን አቤል ራስህን ብታስተዋውቅን። እሺ፣ አመሰግናለሁ። አቤል ፍቅሬ ይባላለሁ። እንግዲህ ላለፉት 4-5 ዓመታት በአማራ ትግል ውስጥ ቆይቻለሁ። በተለይ እዚህ ዲኤምቪ ኤሪያ ነው የምኖረው። ሰላማዊ ሰልፎችን እንዲሁም የተለያዩ አማራውን በመወከል ስራዎችን እንሰራለን ማለት ነው። ተማሪም ነኝ ሰራተኛም ነኝ። በጣም አመሰግናለሁ። እንግዲህ እነዚህ ወጣቶች እሳት ትንታግ የሆኑ ወጣቶች በአማራው ትግል ውስጥ የሚያደርጉትን ንቅናቄ እኛም እናውቃለን። ቅድም ነካ አርጌ ለማለፍ እንደሞከርኩት የአማራው ንቅናቄ አሁን የጀመረ አይደለም፣ የቆየ ነው። በተለይ በተቀናጀ ሁኔታ ከአሁን በፊት አማራ ሪሃብሊቴሽን ፈንድ በሚል አማራ ኢመርጀንሲ ፈንድ በሚል የተዘጋጁ የተቀናበሩ ድርጅቶች ለወገኖቻችን በኢትዮጵያ እንዲደርስ ስናደርግ ነበር። ሁሉም አማራ የተሳተፈበት ማለቴ ነው። ከዛ በኋላ በቅርቡ እንግዲህ አሁን 1 ዓመት ይሆነዋል መሰለኝ ካልተሳሳትኩ፣ የአማራ ዝግ ጉባኤ በአትላንታ ተካሄዶ ወሳኝ የሆኑ ውሳኔዎችን ከባድ የሆኑ ውሳኔዎችን የትግሉ አቅጣጫ ምን መሆን አለበት የሚሉ ውሳኔዎችን አሳልፎ ተነስቷል። ከዛም ጋር እየተያያዘ ነው አሁን ደግሞ እኔም ፋኖ ነኝ የሚለው ንቅናቄ በዓለም አቀፍ ደረጃ የተነሳው። ይሄ ንቅናቄ በብዙ አካባቢዎች እየተደረገ ነው። በእስራኤል ትልቅ ሰላማዊ ሰልፍ ተደርጓል። በዋሽንግተን ዲሲ ተደርጓል። በጀርመን ተደርጓል። በካናዳ ቶሮንቶ እና ካልገሪ ተደርጓል። እያንዳንዳቸው ጋር እየሄድን መረጃዎችን ለተመልካቾቻችን ይዘን እንቀርባለን። በዛሬው ዕለት ዋሽንግተን ዲሲ ላይ ትኩረት እንሰጣለን። የሀገሪቱ ካፒታል ነው፣ ዋና ከተማ ነው፣ ብዙ መንግስት የሚያያቸው የእይታ ቦታ ነው እና ሰልፉ እንዴት እንደተደረገ የት ቦታ እንደተደረገ እስኪ አቤል ካንተ ልጀምር። የት ነው የተደረገው ሰልፉ? ምን መልክ ነበረው? መመሪያውስ ምን ነበር?
እሺ፣ አመሰግናለሁ። በመጀመሪያ ለማገር ሚዲያ በዕለቱ ተገኝታችሁ ስታስተላልፉልን ነበረ፣ ለህዝባችሁ ድምፅ ስትሆኑ ነበረ። በጣም እናመሰግናለን። እንግዲህ የተዘጋጀው ዋሽንግተን ዲሲ ኢትዮጵያ ኤምባሲ ፊት ለፊት ነው። ያው መርሁ እና አላማው እኔም ፋኖ ነኝ በሚል ነው ሰላማዊ ሰልፉን ያዘጋጀ ነው። አገራችን ውስጥ በተለይ የአማራ ክልል ውስጥ የአማራ ፋኖች ላይ እየተደረገ ያለውን አፈና ስራ እንዲሁም መገደል በመቃወም እና ለወንድሞቻችን ድምፅ ለመሆን ነው ሰላማዊ ሰልፉን ያዘጋጀ ነው። በጣም አመሰግናለሁ አቤል። ወደ እህታችን ሰገነት ልሂድ። ሰገነት፣ እኔም ፋኖ ነኝ በሚል መርህ እንደተዘጋጀ አሁን ወንድማችን አቤል አንስቶልናል። ምን ማለት ነው ለመሆኑ? እኔም ፋኖ ነኝ ስንል ምን ማለታችን ነው? የተለመደ አባባል ነው ወይስ ለየት ያለ ጠለቅ ያለ የሚገልጸው ሀሳብ አለ? አመሰግናለሁ። እኔም ፋኖ ነኝ። በቅድሚያ እኔም ፋኖ ነኝ፣ አንተም ፋኖ ነህ። ሁሉም ለአማራ ጉዳይ ያገባኛል ብሎ እንቅልፍ የሚነሳው የሚያስጨንቀው ፋኖ ነው። ፋኖ በመሰረቱ የአማራ በጣም የረዥም የዘመናት ትውፊቱ ነው፣ ስነ ልቦና ነው፣ እሴቱ ነው። የአማራ ሕዝብ ለሺህ ዘመናት ሲኖር በችግር በገጠመው ጊዜ፣ መከራ በመጣበት ጊዜ ሁሉም ሰው ገበሬውም፣ ሐኪሙም፣ ቄሱም፣ ሼኩም ሁሉም ራሱን ወገኑን ለመከላከል ለመጠበቅ አካባቢውን ሰላም ለማስፈን ወደ ጦርነትም ካስፈለገ ጦርነት መሳሪያ አንስቶ በእቃ በማቅረብም ሆነ የተጎዳ ቁስለኛን በማከብም ሆነ ምግብ በማቀበል ሁሉም ፋኖ ነኝ ብሎ ተነስቶ የራሱን ወገን የሚከላከልበት ድርጅት አይደለም፣ ስነ ልቦና ነው። የማይታይ የማይጨበጥ ከአባቶቻችን የወረስነው ትልቅ እሴት ነው። ራሳችንን ማንነታችን በአማራነት ሲገነባ አንዱ እንደ ቋሚ ሆኖ እንደ አንዱ ማገር ማለት እችላለሁ አንዱ ሆኖ የተሰራንበት እሴት ነው እና እኛም እኔም ፋኖ ነኝ የሚለው ካምፔን እንግዲህ በጣም በዓለም ዙሪያ ያሉ የአማራ አደረጃጀቶች በጣም ለአማራ ትግል ላይ ዓመታትን ያሳለፉ ሰዎች ተሰብስበው ድርጅቶች እኔ ፋኖ ነኝ አያም ፋኖ የሚለውን የዓለም አቀፍ እንቅስቃሴ ለማድረግ ስንነሳ ሁላችንም ፋኖ ለብቻው እንደ አንድ ድርጅት መመታት ሲጀመር መታሰር ይሄ ፋኖ ነው እየተባለ እየተለጠፈበት እሱ ህዝቡን መግደል ጋዜጠኞቹን ማሰር ሲጀመር ሁላችንም ፋኖ ነን። እዚህ ትግል ውስጥ በሁሉም አቅም በሁሉም አቅጣጫ በሁሉም በየመክሊቱ የሚያግዝ የሚሰራ ሁሉ ፋኖ ነው የሚለውን ይዘን ነው ፋኖን አንደግፍም እኛ ፋኖ ነን ብለን የተነሳ ነው። በጣም አመሰግናለሁ። ጥሩ ገልጻልናለች እህታችን። ወንድማችን አቤል ወደ አንተ መጣለሁ። አውቃለሁ ያለህበት ቦታ ምቹ ሆኖ አይደለም፣ ነገር ግን ይህን ማድረግ ስላለብህ ነው አብረህን ያለኸው። በጣም እናመሰግናለን። ፋኖነት ይሄ ነው እንግዲህ፣ በማንኛውም ነገር ውስጥ አለሁ ብሎ መቆም፣ ይሄንንም ያካትታል። በእንግዲህ በዋሽንግተን ዲሲ አካባቢ የተደረገ ነገር አለ። አሁን እንዳነሳ ነው ምናልባት ቴክኒክ ክፍላችን የህዝቡንም አወጣጥ ሊያሳየን ይችላል። ከዚህ ከተደረገው ነገር ሌላ የሚቀጥልም ነገር እንዳላችሁ እየሰማን ነበር እና እስኪ ያ ምን እንደሆነ ታነሳልናለህ? ብዙ ህዝብ እንደወጣ ካለፉት ሰልፎች የበለጠ ተርናውት እንደነበር ሰምተናል። ያው እናንተ ስለምታውቁት እኛም በአይናችን ታዝበናል በቦታው። ይህንን ጉዳይ ህብረተሰባችንን በምን መንገድ ይህን አይነት እንቅስቃሴ በምን መንገድ ያግዘዋል ብለህ ታስባለህ ወይም ብላችሁ ታስባላችሁ አዘጋጆቹ? እሺ፣ እንግዲህ በጣም ይቅርታ ላለሁበት ቦታ። ይሄ እንግዲህ አንድ ጊዜ ብቻ ወጥተን ምንተው ነገር ጉዳይ አይደለም። መፍትሄና እልባት
እስክናገኝ ድረስ ህዝባችን ካለበት ሰቆቃ እስኪወጣ ድረስ የምንታገለው ነው። የሚቆም አይደለም፣ ቀጣይነት አለው። እየተዘጋጀንበት ነው በሰፊው የተለያዩ በዋሽንግተን ዲሲ ወይም ዲኤምቪ ኤሪያ ባሉ ቦታዎች ላይ ሰላማዊ ሰልፍ ለማድረግ እየተዘጋጀን ነው። ህዝባችን በምን መንገድ ይርዳ፣ በምን መንገድ ያግዝ ለሚለው መጀመሪያ ቁርጠኝነት ውስጥ መግባት መቻል አለበት። የሆነ ነገር ሲነሳና የሆነ ነገር ሲጀመር ብቻ አይደለም ትግሉን መቀላቀል ያለበት፣ ሁልጊዜ ዝግጁ መሆን አለበት። ሁልጊዜ በቆራጥነት መጥቶ ከወንድሞቹ ከፋኖቹ ጎን ሊቆም ይገባል ማለት ነው። በቀጣይነት የተለያዩ የትዊተር ካምፔኖች ይኖራሉ። የተለያዩ ደግሞ ቻቸውን የስቴት ተወካዮቻቸውን በኢሜይልም በምንም ተደራሽ የሚያደርጉበትን መንገዶች እያስተካከል ነው። በቅርቡ ወደ ሚዲያ የሚመጣ ይሆናል ማለት ነው። የመጀመሪያው ነገር ግን ማሳሰብ የምፈልገው ትልቁ ነገር ወደ ትግል ስትመጡ ቁርጠኛ ሁናችሁ ኑ። እግራችሁን ሁለት ቤት አታቆሙ። አንደኛውን ቆርጣችሁ ለህዝባችሁ ድምፅ ሁኑ ማለት እፈልጋለሁ። መልካም። ይሄንን ጥሪ እንግዲህ ወገኖች ሁሉ እየሰማችሁት ነው። ሁለት ቤት ሆኖ ትግልን ማካሄድ አይቻልም። ቆርጦ መነሳት፣ ቆርጦ መውጣት እንዳለ የወጣቱ ክፍል ጥሪ ነው። ይሄ ለሁሉም ሁሉንም የሚመለከት ነው። ከህፃን እስከ አዋቂ ድረስ ጥቃትና ግፍ፣ መከራ እየተፈራረቀበት ያለው የአማራ ማህበረሰብ እኛ ያንን እያየን ዝም ልንል አንችልም። ከሶስት ዓመት ህፃን ጀምሮ በተከታታይ እንግዲህ የመታገት የመገደል እስከ አዋቂዎች ድረስ እየተደረገ ነው ያለው። በአሁኑ ሰዓት የአሁኑ መንግስት ይህንን ነገር እያደረገ ዝም ብለን ማለፍ መቼም ከተጠያቂነት አያድነንም። ይሄ እንቅስቃሴ አሁን ወንድማችን አቤል እንዳነሳው አንዴ ተወጥቶ የሚቆም ሳይሆን መቀጠል ያለበት ጠንካራ እንቅስቃሴ ነው መሆንም ያለበት እያለን ነበር። ለስድስት ሳምንት ይሄ የተቀጣጠለው የሰላማዊ ሰልፉ ታውጇል። በማገር መገናኛ በኩል ታውጆ እንቅስቃሴው እየተካሄደ ነው ያለው። አሁን በምን መንገድ እንቀጥላለን? የአማራ ስብስቦች በዓለም አቀፍ ዘመቻ ላይ ናቸው። ሰላማዊ ሰልፍ አለ። የአዳራሽ ምክክሮች አሉ። የኮንግረስ እና የሴናተሮችን ቢሮ የማንኳኳት የመደወል ደብዳቤዎችን የመላክ እነዚህ ሁሉ በጣም አስፈላጊ ናቸው። ይሄንን እንግዲህ በተለያየ ሁኔታ ስንመለከተው ነበር። ይሄ ዓለም አቀፍ እንቅስቃሴ እንግዲህ በዚህ በዚህ መልክ እየተካሄደ ነው ያለው እና ዋናው ግቡ እንዳው ዓላማውና ግቡ ምንድን ነው ብለን በምን መንገድ እናስቀምጠዋለን? እህታችን ሰገነት ወደ አንቺ ልምጣ። ዋናው ዓላማው እና ግቡ ያው ቅድም እንደገለጽከው ይሄ ትግል በተለይ ደግሞ እዚህ ዳያስፖራ ባለው አካባቢ ያለው ሰልፍ፣ ሴናተሮችን ማናገር፣ ገንዘብ ማሰባሰብ፣ መመካከር ያሁን አይደለም። አሁንም የደረሰው ጥቃት ያሁን አይደለም። አዲስ የተነጠለ አይደለም። ለሶስት ለአራት አስርት ዓመታት ሲደረግብን ካለው ጋር ተያያዥነት አለው ግን የተቆራረጠውን ትግል አንድ ላይ ተነስቶ ሁላችንም በአንድ ድምፅ የምንነሳበት የምናደርግበት መንገድ እንትን የተባለ የተተለመው አሁንም ያለው አያም ፋኖ የሚለው እኔም ፋኖ ነኝ የሚለው ንቅናቄ አሁን ስድስት ሳምንት ውስጥ ተመሳሳይ ድምፀት ይዘን መሬት ላይ ያሉ ወገኖቻችን በሙሉ ተነስተው የሚያደርጉትን ነገር እዚህ ጋር እኛም እየተሰማን ነው። ያ እዛ ጋር የሚነደው እሳት እኛንም እያቃጠለን ነው። እኛም እዚህ ጋር እየተጎዳን ነው ብለን ድምፅ ለማሰማት ስቃያቸው፣ ግፉ በሙሉ መሬት ላይ ታፍነው እንዳይቀር ያው ኢንተርኔት እንኳን በመዝጋት ብዙ ነገር ይደረጋል። እሱን ለማሰማት ነው። እንቅስቃሴ ወደ እንዴት ይቀጥላል የሚለው አሁንም ቢሆን ምክክሩን መቀጠል፣ ሁሉም ሰው ወደዚህ ትግል ገብቶ በሚችለው ነገር ማድረግ አለበት። ሁሉም ሰው እጁን የሚያስገባበት ትግል ነው። ይገባኛል። አማርኛ የተናገረ ሁሉ አማራ ነኝ ብሎ ሊገባና ትንሽ ውስጣችን የሚጠሉን ጠላት ማለት አልወድም የሚጠሉን ሰዎች የሚያደርጉት ተንኮል ይኖራል። ግን እኛ ተሰባስበን በአንድ ድምፀት በአንድ ምክክር ገብተን የምንሰራው ስራ ከሆነ
ማንንም የማሸነፍና ህዝባችንን ነፃ የማውጣት ከዚህ ግፍ በደል ነፃ ወጥቶ ሰላማዊ ኑሮ የሚኖርበትን ለዘመናት እኛ ስናድግ እኔ በእኔ እድሜ ከተወለድኩ ጊዜ ጀምሮ የአማራ ህዝብ በምንም አቅጣጫ ሳይጎዳ ያለበት ሳይጠቃ ያለበት አላስታውሰውም። ስለዚህ እሱ ቀርቶ የሰላማዊ ትንፋሽ ተንፍሶ አየር ተንፍሶ ልጆች የሚያድጉበት ሴቶች እንደፈለጉ የሚወዱበት ልጃቸው የማይጨናገፍበት ወጥተው ሲወጡ ሲገቡ የማይታረዱበት ትምህርት የማይከለከልበት ተምረው ትልቅ ደረጃ ደርሰው ስራ እድል የሚሰጣቸውን በሙሉ ካላረጋገጠ ራሳችንን ማስተዳደር በምስለኔ የተቀመጠልን የገዳያችን የጨፍጫፊያችን ቀኝ እጅ እንዲያስተዳድረን ሳይሆን እኛ ለእኛ የህዝባችን አገልጋይ የሚያገለግለን ቦታው ላይ አስቀምጠን የምንገለገልበት በልጆቹ አማራ ህዝብ የሚጠገንበትን መንገድ ካልፈጠረ ማቆም አንችልም። ይሄ ትግል ሞቅ ቀዝቀዝ የሚለው ነገር ነው እዚህ ጋር ያደረሰን። ስለዚህ አሁን እንግዲህ እኛ ያለነው ትውልድ ባለን አቅጣጫ ገንዘብን በመሰብሰብ እዛ የተጎዱት 11.6 ሚሊዮን ህዝብ እንግዲህ ተርቧል፣ ለረሃብ ርዛት ተጋልጧል። ስለዚህ እሱ እኛ በገንዘባችን በእውቀታችን ሐኪሞች ካሉ የሚጎዳውን ሰው በነፃ በማገልገል ሁሉንም አቅጣጫ ሆነን ፋኖ መሆን አለብን እና የመጨረሻው የትግላችን መዳረሻ የአማራ ህዝብ ከዚህ ሁሉ መከራ ወጥቶ ሰላማዊ ኑሮ የሚኖርበትን እንደ ሌሎቹ የትም ዓለም ላይ እንዳሉ ማህበረሰቦች ታግሎ እሱን እውን ማድረግ ነው ያለብን ብያለሁ። በጣም አመሰግናለሁ። ጥሩ አድርገሽ አስቀምጠሻቸዋል። እንግዲህ ይህንን ካል በዚህ መንገድ እንግዲህ ለትውልዱም ጥሪ እያደረጋችሁ ነው ያላችሁት እና የትውልዱ ትልቅ ኃላፊነት አለ፣ መነሳት አለበት። በሀገራችንም ቢሆን የወጣቱ ክፍል በዚህ እንቅስቃሴ ትልቅ ተሳትፎ እያደረገ ነው። ለአማራ ወጣት ይሄ ትልቅ ጥሪ ነው። አማራ ስንል ግን ወጣቱን ብቻ አይደለም የምንይዘው፣ ፋኖ ማለት አማራ ነው ራሱ፣ አማራ ማለት ፋኖ ነው። ይህንን ነው ዋሽንግተን ዲሲ ሰልፋችሁም ላይ በሚገርም ሁኔታ ስመለከት ነበር። አንዲት እናት ወይዘሮ ፋናዬ ጌታነህ ስሜታቸውን በተለየ ሁኔታ ሲገልጹት ነበር። ስለዚህ ከትንሽ እስከ አዋቂ የሶስት ዓመት ልጅ የታገተበት ጉዳይ ነው ይሄ የፋኖ እንቅስቃሴ። አባትህ ፋኖ ነው በሚል የሶስት ዓመት ልጅ ታግቶ ለስድስት ቀን ከታሰረ በኋላም በለው ከታፈነ በኋላ ነው የተለቀቀው። የተሰማ ጌታነህ በዚህ ሰዓት ዋሽንግተን ዲሲ በሚደረገው እኔም ፋኖ ነኝ የሚለው ሰላማዊ ሰልፍ ላይ እየተሳተፉ ነው። ምንድን ነው የሚሰማዎት? እኔ የሚሰማኝ አሁን እንዲህ ሰው ተሰብስቦ ሰው ወጥቶ ስንነጋገር ስለ አገር ጉዳይ ስለ ፋኖ ጉዳይ ነው የሚሰማኝ። የሀገር ጉዳይ እርሶ ፋኖ ነዎት? አጎቶቼ ፋኖ ናቸው። እርሶም ፋኖ ነዎት? እኔ ፋኖ ነኝ። መንዝና ቡልጋ ነኝ። እናቴ ቡልጋ ነች። ኃይለ ማርያም ማሞ ያጎት ልጅ ነች። በጣም ደስ ይላል። ስላየሁት ደስ ብሎኛል። እሺ መልእክት አለዎት? እኔ ምንም መልእክት የለኝም። ፋኖ የሚታሰርበት ፋኖ የሚደበደብበት ጉዳዩ ምንድን ነው? እነ ራስ አበበ ፋኖ ናቸው። ታውቃላችሁ በታሪክ የራስ አበበ ሰው ቀሚሴን አንጥፎ ኩታዬን ይልበሰው ይባላል። አለጤ ፍንጀራ አለርጎ የማይቀም ሰው ገባ። ፋኖ አያቶቻችን ሲነግሩን ጥጥ እየፈተልን እንሰማለን። ስለ ፋኖ ጉዳይ ወንድ ጀግና፣ የአገር ዋልታ፣ የአገር ገበሬ በተጠራ ጊዜ ይተኩሳል። በቁጭ ባለ ጊዜ ያርሳል። ደሞዝ ክፈሉኝ አይል፣ ብር ስጡኝ አይል። ለአገር መከታ ነው ፋኖ። ደግሞም ጀግና ለምን ተወለደ ነው። እና አሁን የሚታደነው ፋኖ ድሮ የሀባ ሂዱ እያሉ የተማሩትን ጨረሱት። አሁን ደግሞ የተማሩትን ለመጨረስ አንድ ሰው ተወጣ። የታባቱ አማራ አይደለም እንቅበረው። ለእኛ ጉድጓድ መማስ እንጂ ሌላ ምንም እኛን ለመጨረስ ብቻ ነው። ወንድሞቻችንን በመንግስቱ ኃይለ ማርያም አለቀ። ያ ሁሉ የተማረ ህዝብ ሬሳቸውን ሳናይ ወጥተው ሳናይ ጨረሷቸው። አሁን ደግሞ ቆነኝ ሊጨርሷቸው ነው። ሌላ ምንም የለም። ይኸው ነው ያ እናታችን ወይዘሮ ፋናዬ ጌታነህ
በእድሜያቸው ልክ ከጥጥ እየፈተልን እንሰማ ነበር ያሉ ነበር ያጫወቱን የፋኖን ታሪክ። እና ይሄ ታሪክ ቅድም እህቴ ሰገነትም ስታነሳው ነበር፣ የአማራው ትውፊት ነው፣ ባህሉ ነው፣ ስርዓቱ ነው። ሲያስፈልግ ያርሳል፣ ይቀድሳል። አገር ስትነካ ደግሞ ወጥቶ ይተኩሳል። ይህንን ኃይል ለማዳከም ጥረት ማድረግ፣ በዚህ ኃይል ላይ ዘመቻ ማወጅ በእውነት በጣም የሚያሳዝን ነው። አሁን ያለው መንግስት ራሱ ከወያኔ ጋር በተደረገው ጦርነት ድረሱልኝ ብሎ ጥሪ አድርጓል። ከዛ በኋላ አሁን ደግሞ ይሄው በጓሮ በሚደረግ ድርድር ምክንያት በአማራው ላይ ትልቅ ዘመቻ ተጀምሯል። ፋኖን ለማጥፋት የማሳደድ ስራ እየተሰራ ነው። እስኪ ወደ እናንተ ልምጣ። አቤል፣ ይሄ የማሳደድ ስራ በግንባር ለተሰለፈው ፋኖ ላይ ነው ወይስ በከተማም እየተደረገ ነው? ልዩ ልዩ አፈናዎች እየተካሄዱ ነው። እነዛን እንዴት ነው የምትገልጻቸው? እንግዲህ አፈናውን ለመግለጽ ያው በግንባር ላይ ያለውን ብቻ አይደለም እያሳደዱ ያሉት፣ በየቦታው ያለውን ፋኖ ነኝ ብሎ የሚያምነውን ወይም ደግሞ ለወገኑ ድምፅ የሚሆነውን በተለይ ለአማራው ይሟገታል ይታገላል የሚሉትን ኃይል በጠቅላላ እያሰሩ ነው ያሉት። በቀጥተኝነት እና በዋነኝነት ግን አድብተው እያሰሯቸው የሚገኙትኝ ፋኖዎቻችንን ነው። ከተማ ውስጥም ያሉ በችግሩ ጊዜ በተፈጠረ ጊዜ ፋኖ ሆነው ሄደው ተዋግተው ድል አድርገው የመጡ ወንድሞቻችን ወደ ስራ ገበታቸውም የተመለሱ ሊሆኑ ይችላሉ። ተመልሰው ወደ ቤታቸው የተቀላቀሉም ሊሆኑ ይችላሉ። እነሱንም ጭምር የታፈነበት ሁኔታ አለ። እንዲሁም ደግሞ ከነ ትጥቃቸው ቁጭ ብለው ይህንን ጉዳይ ህዝባችን ነፃ እስካልወጣ ድረስ ትጥቃችንን አናወርድም፣ ለህዝባችን ጠበቃ ጠባቂ እንሆናለን ያሉትንም ወንድሞቻችንንም ጭምር ያካተተ ነው እና በሁለቱም ወገን ውስጥ ያሉትን ነው ድምፅ የሚሆነውን ለአማራው እንዲሁም ደግሞ ፋኖ ነኝ ብሎ ትጥቁን ታጥቆ በችግር ጊዜ የቆመውንም ኃይል ጭምር ነው ፋኖ ጭምር ነው እያሰሩ ያሉት። ሰገነት፣ ወደ አንቺ ልምጣ። እዚህ ላይ የምትጨምሪው ነገር ካለ ፈቃድ ልጠይቅ ነበር። አመሰግናለሁ። እሱ ብቻ አይመስለኝ። እኔ እንደማምነው የተነሱትን ብቻ ሳይሆን እውቀት ያላቸው ንቃተ ህሊና ያላቸውን ሰዎች በሙሉ የማፈን እና ባይናገሩም እውቀቱ ያ እንዲጠፋ ተናጋሪ ታሪክ የሚያውቁትን እንግዲህ አቶ ታዲዮስ ታንቱ እንኳን ምሳሌ ናቸው አይደል? አማራ ሳይሆኑ እንዴት እንደሚንገላቱ ታሪክ ስለሚያውቁ የአማራ ፋኖ የተሸከመ መሳሪያ ብቻ ሳይሆን እነ አይነ አዲስ አሉ እዛ እየተንገላቱ ታስረው ያሉ እነ ቲና በላይ ሳይናገሩም እውቀት ንቃተ ህሊና ያላቸውን ሰዎችም ሰብስበው እያሰሩ ነው ያሉት። ስለዚህ ፋኖነት ምን እንደሆነ እዚህ ጋር ማየት እንችላለን። መታጠቅ፣ መተኮስ፣ መታገል ብቻ አይደለም፣ አውቆ መገኘትም ንቃተ ህሊና ኖሮት ህዝቡን ለማንቃት ለመከላከል መሞከር ራሱ እንትን እንደሆነ ችግር እንዳለበት እና ለሚጠሉት ሰዎች ኢላማ ውስጥ እንደሚያስገባን ነው የሚያሳየን ብዬ ለመጨመር ነው። አመሰግናለሁ። አመሰግናለሁ። እኔም እንግዲህ ይሄ የማሳደዱ ስራ በአማራው ላይ የሚደረገው ማሳደድ እንዳላችሁት በግንባር የሚታገሉትን ብቻ ሳይሆን ለዛውም ከጠላት ጋር የሚዋጉትን የህይወት መስዋዕትነት የከፈሉ የቆሰሉ ሁሉ አሉ። በዚህ ትግል ውስጥ ወያኔ ጋር በነበረው ጦርነት በዛ ግንባር ላይ የነበሩትን አሁን እንደገና ማሳደዱ ቀጥሎ እያለ አሁን እንደተገለጸውም እውቀት ያላቸው የታሪክን እውነት የሚዘረዝሩ የሐሰት ትርክትን እየጣሉ እውነተኛውን ትርክት የሚያመጡ አሁን ስማቸው ተነስቷል፣ እንደ አቶ ታዲዮስ ታንቱ፣ ጋዜጠኛ ታዲዮስ ታንቱ እውነትን ፊት ለፊት ስለሚናገሩ ነው። በአሁኑም ሰዓት ታስረው ተገኝተዋል። ያው እንደታፈኑ ናቸው ማለት እስር ቤት ነው ያሉት ሰምተናል። ማህበረሰብ አንቂዎችን፣ የማህበረሰብ ንቃት የሚሰጡትን ጋዜጠኞችን በሀገሪቱ ህገ መንግስት በሚባለው የመናገር ነፃነት አለ ይባላል።
በአሁኑ ጊዜ እነ መስከረም አበራ፣ እነ መዓዛ መሐመድ፣ እነ ሰለሞን ሹምዬ፣ እነ ተመስገን ደሳለኝ፣ ሌሎችም ያላነሳኋቸው ካለ ይቅርታ፣ ታፍነው ነው ወደ እስር ቤት የተወሰዱት። ይሄ ብቻ አይደለም፣ ግድያ ተፈጽሟል። በልጅ ላይ ግድያ ተፈጽሟል። በትልቆች ላይ ግድያ ተፈጽሟል። በትላንትናው ዕለት እንደዚሁ አንድ ሶስት ወይም አራት የሆኑ የፋኖ ታጋዮች ምክትል አዛዥ የነበረ ሁሉ ሳይቀር ግድያ ተፈጽሞባቸዋል በከባድ መሳሪያ። ይሄ አይነት እየተካሄደ እያለን ይሄን አይነት ግድያ ወይም ማሳደድ መንግስት መር ጄኖሳይድ ነው ብለን ልንጠራው የሚከብድ አይመስለኝም። ትክክለኛ አጠራር ይመስለኛል። እስካሁን ሲፈጸም ቆይቷል፣ አሁንም እየተካሄደ ነው ያለው እና ይሄ እኔም ፋኖ ነኝ የሚለው የአማራ ግብረ ኃይል እያደረገ ያለው ምንድን ነው? ራስን የመከላከል ነው ወይስ ሄዶ የማጥፋት ዘመቻ ላይ ነው ያለው? እንዴት ነው የምታዩት ይሄንን አቤል? እንግዲህ እኔ የምለው ራስን መከላከል ነው። ምክንያቱም የማጥቃት ቢሆን ኖሮ እና የጥፋት ቢሆን ኖሮ እንደ ሌሎቹ ኃይሎች እንደነ ቲፒኤልኤፍም እንደነ ኦነግም ማለት ይቻላል እንደ ኦኤልኤፍ እንደ ሌሎቹም እንደምናየውን ነገሮች ሀፕን ያደረጉ ነበረ። ነገር ግን ይህ ኃይል ራሱን ነው እየተከላከለ ያለው። ፋኖ ማህበረሰቡ ነው እየጠበቀ ያለው፣ ራሱ ነው እየተከላከለ ያለው፣ አገርም ጭምር እየጠበቀ ነው ያለው እና እኔም ወስደው ራስን መከላከል ከዛም ባለፈ ደግሞ አገርን ማዳን አገርን መጠበቅን ጭምር ነው ለእኔም ወስደው። ምናልባት ሰገነት ተጨማሪ በዚህ ላይ የምትጨምሪው ነገር ካለ ሰገነት? አዎ እንግዲህ በጣም ብዙ ነገሮች በየቀኑ በየሰዓቱ ስለሚፈጠር ትንሽ ይበዛና እንረሳዋለን እንጂ ከአመት በፊት አመት ሁሉ አልሞላውም፣ መንግስት ኡኡ ድረሱልኝ፣ የአማራ ህዝብ ሁላችሁም ውጡ፣ ሴት ወንድ ሳይል እድሜው የበቃ በሙሉ ከ18 ዓመት እስከ 75 ዓመት ሰው በሙሉ ጠርተው የሶስት ቀን ይመስለኛል የሶስት ቀን ስንቅ ይዛችሁ ዱላ ይዛችሁ ውጡልኝ ነው ያለው። ህወሓት መጥቶ ወደ መንግስቱ እንደሚያሰጋው ሲያውቅ ማለት ነው፣ ወደ መሀል ከተማ መጥቶ ሊቆጣጠር እንደሚችል ያንን የጠራውን ህዝብ በህዝብ ነው የጠሩት። እንደ ህዝብ ውጡና ተከላከሉ። አሁን ፋኖ ናችሁ እንደዚህ አይደላችሁም እንደዚህ ናችሁ ብሎ መምታት ያንኑ ለአዳኝ እንዲሆን የጠራውን ህዝብ የአማራ ህዝብ እንደገና ጦርነት ነው ያወጀበት። እንደገና ያወጁበት ነገር እውነት ነው፣ የዘር ማጥፋት ጥሪ ነው እያደረጉበት ያሉት። ምናልባት የህግ ማስከበር እርምጃ ብለው ሊጠሩት ይችላሉ፣ ግን እንዳልሆነ ድርጊታቸው የሚያሳየው ነው። ድርጊታቸው ሄደው የ13 ዓመት ከብት እረኛ ተከትለው ገለው አካላቱን ማንገላታት፣ የሞተ አስከሬኑን ከቤተሰቡ ጎትቶ ማንገላታት፣ ይሄ ለሰው ልጅ የሚሰጡትን መጠንና ቫሊዩ ነው የሚያሳየን። እና የታወጀው ነገር በታጠቁት የተወሰኑ ሰዎች ሊወሩ ስላሰቡ ሊሄዱ ሊያጠቁ ስላሰቡ አይደለም፣ እራሳቸው መጥተው ነው። መንግስት ኮማንድ ፖስት አዘጋጅቶ ጀነራሎቹን በትኖ በደህንነትና በክልሉ ምስለኔ መንግስት እየታገዘ በደንብ አጥቅቶ አጥንቶ ነው። ለቀናት ብዙ ጋዜጠኞች ይህንን ሲናገሩ ነበረ። እየመጡ ነው፣ እያጠኑ ነው፣ እንደዚህ አይነት ሰዎች ገብተዋል እየተባለ ነው። ቤቱ ውስጥ መጥቶ ያጠቃንን ቤታችን ውስጥ የመጣውን እኛ መከላከል ነው እንጂ እያጠቃ ነው አይደለም። እኛ ነን ተጠቂ። እዚህ ጋር ግን ሁላችንም ያንን ጥቃት ለመመከት የሰብአዊነት መብቱ አለን፣ የሰውነት መብቱ አለን፣ የመኖር መብት አማራ አለው። አማራ ስለሆነ ማንም ሰው መገደል የለበትም። ማንኛውም ዓለም አቀፍ ሕግ ይህንን ያወግዛል፣ በሕግም ተጠያቂ ያደርጋል። ይህን ነው እንግዲህ እኔ የምለው፣ በእኔ አስተያየት ይህን ነው የሚታየኝ። በጣም በጣም መልካም ነው፣ አመሰግናለሁ። እንግዲህ የፋኖነት ጉዳይ ወይም እኔም ፋኖ ነኝ የሚለው እንቅስቃሴ እንደገለጻችሁት
ትግሉ ረጅም ነው። ረጅም እስከሆነ ድረስ ይሄም የኔም ፋኖ ነኝ እንቅስቃሴ በረጅሙ መሄድ አለበት። ፋኖ ወጥቶ አንድ ቀን ተሰልፎ ድምፅ አሰምቶ ቁጭ የሚል አይደለም። ትግሉን የሚቀጥል የሚያቀጣጥል ነው። ለአንድ ሰልፍ ተወጥቶ ቤት የሚገባበት ጉዳይ አይደለም ማለት ነው። እና ይሄ ዓለም አቀፍ የአማራ ማህበራት እንቅስቃሴ በተለያየ መንገድ አንዳንድ ቦታ ሰልፍም ላይሆን ይችላል፣ በአዳራሽ ምክክርም አለ። አሁን የፊታችን ቅዳሜ በኦክላንድ ሰላማዊ ሰልፍ ይደረጋል። እንደገና ደግሞ እሁድ በኮሎራዶ የአዳራሽ ውስጥ ምክክር የሚደረግበት ኢንዶር ኢቨንት አለ፣ ዝግጅት አለ። እንዲህ አይነት ነገሮች እየቀጠሉ ነው ያሉት። የሚቀጥሉትንም በጊዜያቸው እናቀርባለን። እናንተ ግን አሁን በሰልፉ አድርጋችኋል፣ አንዱ ሰልፍ ተደርጓል። የሚቀጥል ሰልፍ እንዳለ ሰምቻለሁ፣ ቀኑንም ብትገልጹልን። ይህን በማዘጋጀት ደግሞ እንደው ያላችሁን ኤክስፔሪንስ፣ ያጋጠመ ችግር፣ እንዲህ አይነት ነገር ቢመጣ እንኳ በእንደዚህ መወጣት ይቻላል የሚል ለሌላው በዝግጅት ላይ ላለው ምሪት የሚሆን ሀሳብ ከሁለታችሁም እሰማና በዚህ እናጠናቅቃለን። ወንድሜ አቤል። እሺ እንግዲህ ያው ቁርጥ ያለ ቀን አልያዝንም፣ ግን ተርናውቱ ጥሩ ስለሆነ የአሁኑ ሰሞን እንነጋገርበትና በማገር በኩል ደግሞ ጥሪውን እናቀርባለን ማለት ነው። ኤግዛክት ቀኑ ማለት ነው። እንግዲህ ምን አይነት ችግር አጋጥሟቸዋል ከተባለ እንደ ችግር ሳይሆን እንደው እንደ መውቀስ ይሁንብኝና የሰው ቁጥር ማተር አያደርግም፣ ግን ለፋኖ ውለታው ይሄ ነው ወይ? ይሄ ሰው ብቻ ነው ወይ መውጣት ያለበት? የመጣው ሰው በቂ ነው፣ ግን የምንጠብቀው ቁጥር ህዝቡ በጠቅላላ መውጣት አለበት። አማራው ብቻ አይደለም፣ በጠቅላላ ኢትዮጵያን የሚል ኃይል ሁሉ ሊወጣ ይገባል፣ መጥቶ ድምፅ ሊሆን ይገባል። በተለይ በተለይ አማራ የሆነ እንደ ግዴታው ቆጥሮ መጥቶ ለአዳኙ፣ ለጠባቂው፣ ለፋኖ ድምፅ ሊሆን ይገባል። ትንሽ ችግር ነው ብዬ የወሰድኳቸው አንዳንድ ሰዎች እነሱ እንዳዘጋጁት አድርገው የመውሰድ ነገር አለ። አላማውን ለመጠምዘዝ የሞከሩ ኃይሎች አሉ። እኛ ድምፅ ሆነን የወጣ ነው ለፋኖቻችን ነው። እነሱ ግን ወደ ሌላ አላማውን ለማዞር ወይም ደግሞ ነገሩን ለመቀየር እኛን ከመንግስት ጋር አድርጎ አቁሞ የማየት ነገር ያመጡ ኃይሎች ነበሩ። አገር አፍራሽ ብለው የጠሩን አሉ። ግን ያን ሁሉ አልፈን እንደምታየው በጣም ስኬታማ የሆነና ግቡንም ውጤቱንም እንዳየ ነው በጣም ፍሬያማ የሆነ ነገር ነው ያቀረብ ነው። ቴንክ ዩ ጌቺ። በጣም መልካም ተሰገነት፣ ወደ አንቺ እመጣለሁ። እናው አንድ ነገር አሁን ወንድሜ አቤል ከተናገረው ጣል ላድርግ። ለእውነት መቆም ወይም ሰው አይሞት ማለት አገር ማፍረስ ነው ወይ? ህዝብ አይገደል ብሎ ድምፅ ማሰማት፣ ይህንንም አብረሽ እስኪ ከልምምዳችሁ ጋር መልሽልኝ። እሺ፣ ከሱ ጀምራለሁ እና ሰው አይሞት ማለት ሰውነት ነው። አገር ማለት ተራራው፣ ሜዳው፣ ወንዙ አይደለም፣ ህዝቡ ነው አገርን አገር የሚያደርገው። እንግዲያውማ በረሃ አንታርክቲካም እኮ አለ አይደለ? ባዶ መሬት የተቀመጠው ሰው ህዝቡ ከሞተ፣ ህዝቡ ካለቀ፣ ህዝቡ ከተገደለ በራሱ አስተዳድረዋለሁ በሚለው መንግስት የሚገደል ከሆነ ዝም ብሎ ማየት የወንጀሉ ተባባሪ መሆን ነው። እጁ ላይ ደም እንዳለበት ነው መቁጠር ያለበት ያ ሰው። ሁላችንም ቢሆን ግፍ፣ መከራ፣ መጥፎ ነገር ሲደረግ ቆምን የምናይ ከሆነ መተባበር ነው። በሃይማኖትም በሞራልም ይሄ ነገር የተወገዘ ነው። ሁላችንም ቢሆን ይህንን አቋም ይዘን መንቀሳቀስ ነው ያለብን። ብዙ ሰዎች አሁን መንግስት መነካት የለበትም፣ ብዙ ችግር አለበት ምናምን ይላሉ። ችግር ያለበት መንግስት የሌለበት መንግስት የለም። ሁሉ ዲሞክራሲ እየተገነባ የሚሄድ ነገር ነው። በአንዴ መጥቶ የሚቀመጥ እንደ ልብስ አይደለም። ሁላችንም መሳተፍ አለብን። ሲያጠፋ መንግስት እኔ በዚህ ሰዓት አክቹሊ ኢትዮጵያ ያላት መንግስት አይደለም፣ ማፊያ ነው። ማፊያ ቡድን ሰውን ለማሰቃየት የተቀመጠ ነው በሚል ነው እምነት እንግዲህ ያለን አብዛኞቻችን አይደለም። ግን መንግስት ከሆነ
እኛን ሊያገለግለን ነው እንጂ እሱን ልናገለግለው አይደለም የተቀመጥ ነው። ይህንን መቃወም ማፍረስ ሳይሆን የሚገባንን መብታችንን እንደ ዜጋ የምንከፍልበትን ታክስ መጠየቅ ማለት ነው። ያ ነው እንግዲህ የመጀመሪያው ነገር። ሌላው ከገጠሙን ችግሮች ውስጥ የተወሰነ አብረን ያሳተፍናቸው እንግዲህ አያም ፋኖ የሚለው እኔ ፋኖ ነኝ የሚለው ንቅናቄ ሲታሰብበት አማራ ድርጅቶች አማራዎችም እና ለዚህ ለሚደረገው ግፍ ይቆጨናል፣ ያሳስበናል፣ በጣም እኛ የምንቃወመው ነገር የሚሉ ተቆርቋሪ ግለሰቦችም ሆኑ ግሩፖች ገብተው እንዲሳተፉ የሚፈቅድ አይነት ንቅናቄ ነው የተፈጠረው። ስለዚህ እኛ አሁን በዲሲው ሰልፍ ላይ ባልደራስ በሰሜን አሜሪካ እኩል ከኛ እኩል ፓርትነር ሆኖ አጋር ሆኖ የሰራ ድርጅት ነው። ዲሲ ግብረ ኃይልም አብሮን አጋር ሆኖ ይቆጨኛል፣ የአማራዎች መሞት ኢትዮጵያውያን መሞት ነው፣ ኢትዮጵያን የምንወድ በሙሉ ይህንን እንጮሃለን ብለው ሁለቱ ድርጅቶች ከሞገዳ አማራ ጋር ተናበው ነው እንትን ያሉት የሰሩት። ይህንን ሰልፍ ስናስበው ቀደም ብለንም እስሩና ግድያው ሲጀመር ስለሆነ ያሰብነው መጀመሪያ በፖስተር ፍላየር እና መፈክሮች ትንሽ ችግር ነበረ፣ የትኛውን እናርግና ግን እኔ ፋኖ ነኝ የሚለው ንቅናቄ ኦልሬዲ አዘጋጅቶ ቁጭ አድርጓል። በራሱ መንገድ መርጠን እርዳታ የሚሰጥበት እርዳታ ማለት እገዛ በሀሳብም በእነዚህ ነገሮችን በማቅረብ የሚደረግበት አይነት አካሄድ ስለተፈጠረ ሁሉም የሚያዘጋጁ ሰዎች ጊዜያቸውን ጉልበታቸውን በውጭ ሀገር እንደሚያጥር እናውቃለን። እሱን ለመቀነስ አንድ አይነት ነገር፣ በዛ ላይ ደግሞ አንድ ላይ ለመቆም አንድ ድምፅ ለማሰማት ይረዳናል ማለት ነው። በመጨረሻ አምሶሪ አስረዘምኩት፣ ይቅርታ። የመጨረሻ የምለው ነገር ሁሉም ሰው በመክሊቱ ሁሉም ሰው በሚችለው ነገር ይህንን ነገር የጉዳይ ወገኖቼ ብሎ ከጸጸት ለመትረፍ እዚህ ውስጥ ገብቶ ህዝቡን ማዳንና ድምፅ መሆን አለበት ብዬ ጥሪ ያቀርባለሁ። 11.6 ሚሊዮን ህዝብ ተርቧል። ስለዚህ በገንዘባችን እኛ ቡናችን ቀርቶብን ስታርባክሳችን ቀርቶብን የጅም ሜምበርሽፕ ቀርቶብን መርዳት አለብን። አይናችን እያየ ወገናችንን በረሃብ ማስጨረስ የለብንም። አሁን ደግሞ ተከቧል። ወጥተው እንኳን ሌላ እርዳታ ለማድረስ እንኳን ነገሮቹን አጥብበውታል። ስለዚህ እየተሰበሰባችሁ እየተመካከራችሁ እርዳታ አድርጉ። በዲጂታል በሳይበር ደግሞ እኛ የምናደርገው እንቅስቃሴ አለ፣ ድምፅ ማሰማት ይህንን የሚደረገውን የዘር ጭፍጨፋ ጀኖሳይድ ለታሪክ እንዲመዘገብ ማድረግ፣ ለአድራጊዎቹ ከአብይ አህመድ ጀምሮ የክልሉ መንግስት እና ፕሬዚዳንት ይልቃልን ጨምሮ ታች ድረስ ያሉ ይህንን ሲሰሩ የነበሩ ህወሓት ለሰላሳ እና ለአርባ ዓመት ሲሰራ የነበረውን ህግ ላይ ለማቅረብ ሁሉም ሰው ድምፁን ማሰማት አለበት። ለዓለም ህብረተሰብ እሱን እንዲቀላቀሉ ትዊተር አካውንት፣ ፌስቡክ ላይ ሶሻል ሚዲያዎች የማህበረሰብ አንቂዎች አሉ፣ ትክክለኛውን እየተከተሉ ይህንን እንዲሰሩ ነው። ሰልፍ ከመውጣት በተጨማሪ ሰልፉን መውጣቱ እኩል ቫሊዩ አለው ብዬ ለመናገር ነው። አመሰግናለሁ። በጣም አመሰግናለሁ ወንድማችን አቤል ፍቅሬ፣ እህታችን ሰገነት ኃይሌ ከዋሽንግተን ዲሲ፣ እኔም ፋኖ ነኝ የሚለው ሰላማዊ ሰልፍ አስተባባሪዎች። የሰራችሁት ስራ ትልቅ ነው፣ መልእክታችሁም ሰፊ ነው። እንግዲህ ውድ ተመልካቾቻችን፣ ፋኖነት የአማራ ባህል ነው። ፋኖ ኢፍትሐዊነትን የሚቃወም ነው። ፋኖ ለፍትህ የቆመ አርበኝነት ነው። ፋኖ በህይወት የመኖር የህልውናን አደጋን ሊያስወግድ የተነሳ የአርበኞች ስብስብ ነው። በሀገር ውስጥ በመላው ዓለም በተለያየ መንገድ እኛም እንዲሁ እኔም ፋኖ ነኝ በሚል ድምፃችንን ልናሰማ ይገባል። በተከታታይ የሚደረጉትን ፕሮግራሞች እናቀርባለን። እንግዶቻችን ለማገር መገናኛ በዛሬው ዕለት የመጀመሪያ እንግዳ ሆነው ነው የቀረቡት። ወደፊት ብዙ እንደምንገናኝ አምናለሁ። የወጣቱ ይህንን ትግል የመምራትና የመያዝ ጉዳይ በጣም አበረታች ነው። በሌላም አካባቢ የሚደረገው እንቅስቃሴ
እንዲበረታ እናበረታታለን። ይሄ መንግስት መር የሆነ በአማራው ላይ የታወጀ ጄኖሳይድ ሊቆም የሚችለው እኛ በአንድነት ስንቆም ነው፣ በአንድነት ስንወጣ ነው። እና ለአማራው እንግዲህ ይሄ ትልቅ ጥሪ ድረስ እንላለን። እንግዶች ሆናችሁ በማገር ልዩ ዝግጅት ላይ ስለተገኛችሁ እጅግ አድርጌ አመሰግናለሁ። እኛም እናመሰግናለን ለማገር ሚዲያ። ሞገድ አማራን ሜንሽን ስሙን አልጠራ ነው። ሞገድ አማራ ትልቁን ሼር የወሰደው ለዚህ ዝግጅት ሞገድ አማራ ስለሆነ ስሙን ሳንጠራ ብናልፍ በጣም ትልቅ ስህተት ይሆናል ብዬ ነው። አመሰግናለሁ። እሱን ነው ስለጋበዛችሁን እናመሰግናለን። እናመሰግናለን። ያው በልብሽ ስለሞላ ነው ቅድማ እንዳንስተሹ ነበር፣ አሁንም ልድገም ብለሽ ነው። ወንድሜ አቤልም እንግዲህ የሞገድ አማራ ግንባር ቀደም ታጋይ ነው። ስለዚህ የእሱን መገኘት ግልጽ ነው፣ ሁላችንንም የሚያበረታታ ነው። መልካም ጊዜ መልካም ቀን እንዲሆንላችሁ እመኛለሁ። አመሰግናለሁ። እናመሰግናለን።